Hello? Abit? Man, Nante. Sima. Tsamala? Any name ever remembered so I didn't know whom? Lemon, I didn't know Mamma's motto should lemon anti million brat. Simple back. Then what does Farrant book Randy? አሁንም እነሱ ናቸው የሚደውሉት ታደስ አው ሜሪ ሜሪ የኔ ቆንጆ በበክ የሀገራችን ኩራት የሆነው ታላቅ ባለሙያ እዚሁ ብቻ ስር ተቀምጦ ሊሰራ የሚችልበት ሁኔታዎች ተመቻችተዋል። ታዲያ ይህ በራሱ ትልቅ ድል ቢሆን በከፍተኛ የቴክኖሎጂ መረብ የተቃኙት የዚህችን አገር ወሳኝ የኢኮኖሚ አውታሮች በጣጥሶ ኢኮኖሚዋን ማሽመድመድ እስካልቻለን ድረስ እንቅልፍ የሚባል ነገር አይኖርም። ታዲያ ልብ አድርጊ አዲሱ ፍራሽ ማንንም ሰው ከጉዳዩ ሳይጠፍሽ መረጃ የማሰባሰብ ጥበብሽ የሚገመገምበት ጭምር መሆኑ አጥርሽ። ሄይ ዋን ዴይ ፎር ዴት በቀድሚያ ጸሐፊዋን ያነጋግሩ የሚል ጽሑፍ ይታያል። ወይስ ዓለም ቋቋንና ለመቀባባት ያናንቃል? ጭጻን ከሆነ ኦድ ባህሪ ነበር። ኦድ ባቶ ለባሮ እኔ እናንተ በነጻነት እየተገናኘን ባልተጫወት እንታ እንዴ ግን ትቀፈኛለች። ስለ ራሷ ከመልኳና ከሰውነቷ በስተቀር ምንም ነገር ማውራት የማትፈልግ ይሆነች ጅል ነገር ናት። አይመስልኝም። እንደውም የኔ እዚህ ስራ መጀመርና ያንተ ንባር ጻፍ በድንገት መተካት ያቃጣኝ ይመስልኝ። አረ በቃ እቺ እኮ ምን የሆነች እኮ ስጋ ብቻ ናት እንፈት ነገር። ውይ እቺን አትስጋ አይ ባስቸኳይ ሰው እንዳቀርብ በክቡር ሚኒስትሩ ተጠይቄ ነበር። ሳሙኒ ተቀጠረው ሳልስ ሱኮ የብሔራዊ መረጃ ማዕከሉን ሲስተም አፕግሬድ ለማድረግ በመንግስት ተጋብዞ የመጣ ሰው ነው። በመንግስት ተጋብዞ? አዎ ያውም ተለምኖ ነው። ምን ነው? ያ የብሔራዊ መረጃ ማዕከልን የሚያል ትልቅ ተቋም እንዴት ሰው ብሎ ማለት ለሱ ካለ ነው? እንዴ ሰውዬው እኮ አሰፋ ነው። ይሁን
ምን ማለት ይሽምራል? በአለም ላይ ከፍተኛ እውቀና ያለው በገንዘብ የማይተመን እውቀት ያለው ሰው ነው። ይሁን። በዛ ላይ ደግሞ ለሀገሬ ነጻ አገልግሎት ተሰጣለሁ ብሎ ጥሪያችንን ተቀብሎ ነው የመጣው። ቢሆንም ይላል ነገር ያለ ይመስለኛል። ወጭ ነብይና ሊቅ ቀድሞም ቢሆን በአገሩ ላይ ተከብሮ ያውቃል። ባታውቂው ነው እንጂ ያገር ልጅ የማረጅ ማለት እሱ ሊሆን ይችላል። ለምን ለየትኛው ቦታ ነው አዲስ ያስፈልገ? አሁን ያለሽበት በሚኒስትሩ ተጠባባቂ ሆነሽ የተመደብሽበትን ቦታ ማለት ተስፋ የለቀቀውን ቦታ ማለት ነው። የተስፋ የመጥፋት ጉዳይ እንደተረሰተ ሊቀርብ ማለት ነው። ሶስት ወር ሙሉ ቦታውን ክፍት አድርጎ ከመጠበቅ በላይ ምን ማድረግ ይችላል? ይልቅ ቦታው ላይ በቋሚነት እንድትቀጥይ ፕሮፖዝ ለማድረግ በሐሳብ ደረጃ ወስኛለሁ። በስራ ብቃት ስለተማመንከኝ በጣም አመሰግናለሁ። ምስጋና ያስፈልጋል። ላንቺ የሚጠቅምሽ እስከሆነ ድረስ ማንኛውንም ነገር ለማድረግ ዝግጁ ነኝ። ደግሞም ግዴታዬ ነው። ግዴታም አይደለም። ግዴልሽ የሚጠቅምሽ ከሆነ ግዴታዬ ነው። እኔ ሀገሬ እስከተጠቀመሽ ጊዜ ድረስ ብቻ ነው መሾም ያለብኝ። አንቺ ደግሞ የኔ ጉዳይ ነሽ። ላንቺ ማንኛውንም መስዋዕትነት ለመክፈል ዝግጁ ነኝ። ከታሰብ ጊዜ ተቀበል። ቆይ ለመሆኑ አንቺ ማነሽ? ምራ ትክክለኛ ማንነትሽ እንዴ ያልኩሽ? ምንድነሽ? ሰው በቃ በቃ ነፍስ ያወቅኩስ መጣ ራሴን ጻለት ማሳደግ ያውስ ነገኝ። ሌላው የማውቀው ነገር ፋይል ውስጥ የገኘውን የማላቃት ምናቴ ፎቶግራፍ ነው። ከህይወት ታሪክ መዝገብ ላይ ተነበበልኝ ጉጽ ታሪክ። ምንድነው ታሪክሽ? እኔ ተረግዤ እናትና አባቴ መፋታታቸው አባቴም ያራት አመት ታላቅ ወንድሜ ልጅ ወርት ልዳገሩ መግባቱ እናቴም ለይስ ተወልደን በመተሰቃይታ መሞቷን እኔም ከራስነት ድሜ ጀምሮ ጻናት ማሳደጊያ ውስጥ ማድገኝ የሚገልጽ ልጅታል። የት ነው አባትሽ አገር? ነፍሱን ይማረውና የመስፍን አባት ይሄን ቤት በቆሙ ሲያወርሰው ዘር ሲናኝበት ያሳየኝ ብሎ መርቆት ነበር። ቡና አጠሽ ካወጥ ፕሮሚስሽ ደናነሽ ደምነሽ አንቺ ግን ያን ዘር ተቀላቅለሽ ዘርም ማሰጥ ብለሽ እንዴት ትዘቀዋለሽ? ማሐፀን ኤምቢሲ ላይ ስማማ ዋይንስ በስንት ህክምና ከክት እንደልኳት ያውቀው ይላል እንዴ? እሱንማ ህክምና ከክት ላይ ነው ካልሽ ስንት ግዜሽ ዚያር እንደኛ አልቸኩል ካለ ምን ማድረግ ይቻላል? እንደው ያለ መስፈን ልጅ እንደሌለኝ ያውቅሽ ሆን ብለሽ በእኔ ጨክነሽ ከሆነ አራኔም ብዬ ማማ የዛሬ ልጆች መውለድ ያስረጃል ትሉ የለም ማቤቴ ፈቀደችና ልጅ ባንበሸበሽኩት። እስቲ እዚህ ልጅ ጨዋታ ይብቃሽ ቢያት። ለነገሩ እርጋታ የማጣት ስሜትሽም ቢሆን ያምርብሻል። አመሰግናለሁ። ሌላ የምታዘይ ነገር አለ? አንቺ ነው መሰለሽ ቆንጆ ከራሷ ሌላ ምን የምትታዘዘይ ነገር ይኖራታል? ምራፍ አንቺ ራስሽን ብትታዘዥኝ የድሜልክ ሎሌሽ ቦኩሽ አቶ ክብራለም ባልደረ ሞኔ ባይጠፋ ማሁንም በድጋሜ ላስተውሶ ወዳለ ታዲያ እኮ ምንም ማለት አይደለም። በቢሮ ደረጃ ደግሞ የተለመደ ነገር ነው። ምራፍ ለምንድን ነው
راسشن كسو يتليه ملعاك عدرقشي متكوتري ملعاك بالونو مستساقن عيدلوني يما مزازن بطليني عليه سهم راب وانا يفلقوش لينا يمان نقاق بسكودة يسراك الدين او تكمت باتك على هي المسرى بيت بمين ملكته قدياوت لاي يالشن قلاو ياكاهيد عالو الدد كلشن مالت مالت من نقاقر من مكاكر قلبن مالتين اهون ياد اروت بالو تكيز لاي تقرنتي لنستهون يدقمو بقلب بقل درسو اهو اهو مراف اندو لمسالي لمسالي منستو اهون اني بالو بتزيش اهون بالو بتبوت علي رجيم امت انداغل قلو تاوك يالش اهو منستر كموناتشو بفيس راس كاجين دانا براوك مراف ماوك بچان ما يدلم اسا غورغواري زنگو ياوت قال اندمي بالو عينتنو ከሳቸውም ጋር እንዳትነካኪ ተጠንቀቂ ለማለት ነው ሙሉ ሐላፊነት ተሰጥቶኝ ሳቸው ቢሆንም ታዛዥነት ይግል ያድይ ነው እሱማ ነው በሚያልብሱ ሸሹመት ካባ ውስጥ ግን ጊዜ ተጠብቀው የሚያፈነዱት ቦምብ በሚስጥር እንደሚቀብሩ ማድረግ ታዲያ የከፋ ቀን ከመምጣቱ በፊት የማያዳግም እርምጃ መውሰዱንም ያውቁበት ህግ ያለበት ሀገር ውስጥ እኮ ነው ያለነው መስሎሻል በተደጋጋሚ ከፓርቲያችን የቀረበልሽን ያባልነት ጥያቄ እንኳን አልቀበልም ብለሽ እኔ ያባልነቴ ለሃይማኖትና ለኢትዮጵያዊ ዜግነት ይህ አቋምሽ በድብቅ የምታራምጂው ፖለቲካዊ አጀንዳ እንዳለሽ ሳያስጠረጥርሻል ካመንኩበት ምን አስደበቀ ማፍ እንግዲህ መቼም ከልቤ ደምስሮች በላይ ለልቤ ቀርበሻል ብዬ ነው ይህን ታላቅ ምስጢር ማውራሽ ስላካፈልከኝ ምስጢር በጣም አመሰግናለሁ መቼም ይውሪት በማንኛውም ጊዜ ከበላይሽ ባለ አንድ ሰው ልብ ውስጥ ቦታ እንዳለሽ አስተውሽ በዚያ ላይ ደግሞ ተስፋዬ እሷን ሳይማክር የሚሰራው ነገር የለም እንደራሱ የሚተማመንባት ሚስጥረኛው ነው እየመጣም መኪናውን አስነሻት ልክ እንደገባ ወርደ አጥቆት ተቀመጣ ከፍተኛ ኃላፊዎች ላይ የወንጀል ድርሰትን በማርቀቅ የክትትል ኃይላችንን ትኩረት ማዛባት የምትሽኝ መስለሻል? ይቅርታ ይሄ ምልት ነገር ምንም የሚመለከታል መሰለኝ ምራፍ ለመሆኑ ከተስፋዬ ጋር ያላችሁ ግንኙነት ምንድነው? በህክ ፍላላክነቱ ይቅር ባለቃይ ነው ሌላስ? ስለሱ ምን መጣቂ ነገር አለ? ተጠርነቱ ለርሱ ሆኖ የብሔራዊ መረጃ ማዕከሉን ባላፊነት እንደሚመራው ቃል ነው ዝምድና ወይም የተለየው ቃል ማለቴ መግባባት ምናምን ይላችሁ ልጅህን በጣም ነው የሚወዳት ቢሮ ይጃት የመጣው እንዴ ሌላ ሌላ ለምሳሌ በስራ ግንኙነታችሁ አንጻር ስለሱ ምን መጣቂ ምስጥራል እንግዲህ እኔ እስከማውቀው ድረስ ሊናው ንጹህ ነው ለሐላፊነቱም ታማኝ ነው ቶሎ ትደውልላታል ምሳል ጋብዛት መፈለግህና መስራ ቤቷ ድረስ ትንሽዋን ታክሲ ላክላት መሆኑን ትነግራታለህ ምንም ነገር ሳጨምር ሳቀንስ ተግባባን Let's go.
የሥራ ባልደረባሽን እንኳን በዚህ ሁኔታ ውስጥ ለማየት አበቃሽ። ይደም ያለውን የመረጃ ፋይል ሚስጥራዊ ኮድ ከሚሰጥ ሞቱን የመረጠ ይመስላል። በነገራችን እሱ አሻፍረኝ ካለ አፋጣኝ እርምጃ መውሰድ እንዳለበት ይሰማል። ምን ማለት ያሰብከው ነገር አለ? ለምሳሌ ይሄ ሳይተሪ የሚስጥራዊ መረጃ ፋይሎችን መጠበቂያ ኮዶች በከፍተኛ ክፍያ ለአሸባሪዎች እንደሰጠ የሚጠቁም የኢሜል መረጃ ካልታወቀ ምንጭ ለማዕከላዊ መረጃና ደህንነት ቢሮ እንዲደርስ ማድረግ። ከዚያማ አሸባሪዎቹ አገር አውዳሚ ጥቃት ለማድረስ እየተንቀሳቀሱ መሆናቸውን የሚያረጋግጥ በጥቃቅ ሁነቶች እያሸበረቀ አስደንጋጭ መንገዶች ብናከታተል። ይሄማ የእኛን ሚስጥራዊ እቅድ የሚያሳውቅብን ነው የሚሆን። ኖ እኛን ትኩረት እስካላደረግም ይቸገር። ይልቅ በምላሹም የብሔራዊ መረጃ ማዕከሉን ሚስጥራዊ መረጃዎችን ፕሮቴክት ለማድረግ ብቻ ሳይሆን አዲስ የሴኪሪቲ ሲስተም ዲዛይን ለማድረግ ያስፈልጋል ማለት ነው። ስተካፍላ የመካንሲያት የማይማይ ቁጫሜ ትሌመትለሽ አንቺስ ባልቸገረሽ ነገር እናስለምለሽ። እኔ ደግሞ ቦቻስ ደርሽልኝ ብሪ ያቆያጫለሽ ኳስ ብልክ። አሁን ደግሞ ከመስያስ ቀርቺ ጁስ ስበት እሱ አስር ጊዜ አስወጥጂ አትሌመትለሽ። ታዲያ አንዱ ልጅ የመጣው ሌላ ልጅ መጣል እንዴ? እኮ አይመጥም። እኔም ታዲያ የትናንት ወዲያ እንዲተርሳሳ አልኳታ። እሷ ደግሞ እንቃጠረ ከሰማይቱ በበ አትሌ መሰለች። ተራዳቢ እኮ ነው የምትሳደሩ። ስድብማ ነውር ነው አይደለም እንዴ? ነው ቆንጆ እኮ እሷ ዝም ብላ ኒቨር ማለት እንዴ? ሰደበችን ብለሽ ሰደብሻት እንዴ? አልተሳደብኩም፣ አበሸኳት እንጂ። ምን ብለሽ? የትናንት ወዲያ እንዲተርሳሳ እንዴ? አለኝ ያሰጥሽልሽ ምን ነው አፋ በዛሽ መቀረሽ እዛ
ለክብርህ ጠርሙስ ይውረድልህ ቢብለህ አስመልሰህብኝ ደሞ በመለካሽ አፈረኝ ትላለህ ነይ ነይ አቶ ክብራለ እጅን ታህልም የተጣውት አንተ ስለስጨነከኝ አኪም ከልክሎኝ ምን እንደኛው ኩላሊት ፋንክሽን ማድረግ አቁሟል እንኳን ተጥጨበት እንደውም ያንም ስቃዩ ማልቻለ ታዲያ ህክምና አላደረክም የማ ነው ችግሩ የታወቀ መፍትሄው ራቀ እንጂ እንዴ ዳሚጅ ዲሆኑ ኩላሊቲ መውጣት አለበት ለዚህ ደግሞ የግድ ወደ ደቡብ አፍሪካ መሄድ አለበት ሪፈር ተጽፎላ ካንዶር ውስጥ ታዲያ እስካሁን ምን ተሰራ ሌሎች ወጪዎችን ጨምሮ ተካለክ ከመና አይተጠየቀውን ገንዘብ እኔ ልሽጥም ማላውጣው ሆነ እናዝም ይሄ ሞቴን ለመጠበቅ ወስኛለሁ ምን ያህል ነው የተጠየቀው ነው 237000 ብር እኔ ሸፍነው ፖሊስ ከመውሰድሽ በፊት የኔን አስተያየት መጠበቅ አልነበረብሽም? ገና ህክምና ከደቡብ አፍሪካ ጫሳ ስትመለስ መጠበቅ ነበረብኝ? ይሄ ምን ጥያቄ አለ? ደግሞ አቶ ኩብራለም ይሄንን አሳስቦሽ ነበር አይደል? እኔ በዚህ ክስ ጉዳይ ላይ ተጠያቂነቴ ለሚኒስትሩ ነው። ሚኒስትሩን ቢሆን አሉበት ድረስ ደውዬ በጉዳዩ ላይ አማክራቸዋለሁ። አውሮፓ ድረስ ልክ መደወል ከቻልሽ ለምን ይጋል ደውልሽ? ደግሞስ ኮሚሽነሩ እኔን ወክለውኝ የለም? ይቅርታ አድርጊኝ አቶ ኩብራለም። በዚህ ክስ ጉዳይ ላይ ትብብር ሲያስፈልገኝ ብቻ ነው ታስፈልገኝ። የምንሽ ነገር ሰሚያለሽ? አዎ ሰማሁ። እስከ ነገር አፋ ድረስ በእጅሽ የሚገኙትን የክሰነዶችና ማስረጃዎች እንድታስረክብኛል ይሻላል። እዚህ ክስ ጉዳይ ላይ ያሳየው ያለው ጣጣ ገብነት በፍጹም የማይቀበል ነው። ሳያዘችውን ክስ እንደማትደራደርበት ለአቶ ጠበበ ለራሱ ግልጽ አድርጋለታለች። እሱ የኛ ጥልሻና ራማመች ገባው ገና የክስ ገዳ ማመልከቻ ጽፌ ፍርድ ቤት አስገባለሁ ነው የሚለው እኮ እሷ አንድ ጊዜ የፍርድ ቤት መጥሪያ ለሚኒስትሩ ሰጣ ፍርድ ቤት አቆመችው ማለት ሚኒስትሩ በስሙ ሽፋን የተሰራውን ሚስጥር ሁሉ ደረሰበት አወቀ ማለት ነው። በተለይ ደግሞ እኛ በህይወት ይያለን ያ ሀገራዊ ተልኮ ቢከሽፍ መቼም ታሪክ ራሱ ይቀራ ይለም። አዎ ፈጣንና ወሳኝ እርምጃ በቃ አይሆነ መፍትሄ ሚኒስትሩ ትላንትና ነው ከአውሮፓ የተመለሰው። ስለዚህ መጥሪያው እጁ ላይ ከመድረሱ በፊት መጠናቀቅ አለበት።
Hello? Abet? Yemenu gize? Et. Jelly ma hulla. Mindinno? Nasu nachu adalla? Baktoachu. Demo mindinno milosh? ያና ገርኩሽ እኮ ነው ተቀማል ተቀማል አዎ ደህንነትሽን ለማወቅ ይጠቅመኛል ጊዜ ያለፈብሽ ነው ኋላ እንዳይቆጭሽ ምናምን ነው ማቲ ለምንድን ነው ግን እነዚህን ዛቻዎች እንደቀልም እንታያቸው ፕሊዝ ነው ስለ ፍቅራችን ብለሽ አንድ ነገር ልትያቸው ይገባል የሉና ይባል አንዶን እንትመክረኝ ነገር ከሀገር ክለት ላይ ይችላል ገና ለገና በሀገር ሉና ደረጃ የሚታሰብ አደጋ ሳይኖር አይቀርም ብለሽ እኔ ይሄን ያህል መንገብገብሽ አጉል የዋህነት ነው የሚመስለው አደጋ ሳይኖር አይቀርም ሳይሆን አለን ያልኩ በጊዜው ለጨባጭ ድርስበት ያቻልኩት አንዳች ሀገር አፍራሽ ተልኮ እንዳለ ፍንጭ ከሰጠው ይበቃል ይሄ የምትዩን ነገር ያፍራሽ ተልኮ ቢያንስ መረጃዎቹን አሰባስበሽ ለፖሊስ አስረክበሽ አንቺ ከጨዋታው ውጪ ብትሆኚ ምን ይጎልብሽ? እዚህ ውስጥ ደርሰ ይቀር። መቼ ነው ጊዜው? ሁሉን መጨበስ ይችላል። ራፍ። በአንድ ጊዜ ያሁን ብቻሽ ማአት ፈተናዎችን ተገፍቼ ልሞት እያልሽ እኮ ነው ያለሽ። ከማሽ? ታን ማስቢን እንጂ የኔ ሊናዊ ተልኮ የቤተሰብ ህልውና ስጋት እንደሆነ በጥራሽ አልፈልግም። ከደንቆትን ጊዜ ብታገሰኝ ይገባል እስከመቼ ነው የምታገዝሽ? በቃ ቢያንስ ለኔ አንዳች ተጨባጭ ማርስ እስከያገኝ ድረስ እኮ እስከመቼ? እ? መንግስታችን አንዲ ጠንካራ የፖለቲካ ቅንጅት እንዳገኘ በመተማመን ነበር ይሄን ከፍተኛ ኃላፊነት ሰጥተንሽ የነበረው። ቅርታ ክቡር ሚኒስትር፣ እኔ ፖለቲካ ዝንባል የለኝም። ለማንኛውም እንደተባለው ከመጋረጃ በስተጀርባ እየተጫወተሽ ያለ የፖለቲካ ድራማ ካለ አጣርተን ጥቅም በቅርብ እናሳውቅሻለን። ጨርሻለሁ።
የምልህን ነገር ይስማሃል? አሁን እንደውልላት ለመጨረሻ ጊዜ። ከዚህ በኋላ እንጠብቀን ግን ሞት ተጓባ? አዎ አዎ። ምን ደረጃ ላይ እንዳለሽ ጠይቀ ካጣውት ነው ዲማን ቢሮ ካጣውት ዝቤት እንደማገኘው አልጣራ ታስደብ እሺ ማለት ሸለውላ ሰነድ መረካከብ ያረቂክ በአምስት ቅጅ ባስቸኳይ በኮምፒውተር ጽሁፍ ተዘጋጅቶ አሁንኑ ለፊርማ ይቀርብ። እሺ ወይዘሮ መራ፣ አሁን ደግሞ ከሙስና ክሱ ጋር በተያያዘ በኔና በቤተሰብ የተጋረጠ የደህንነት አደጋ ላይ ያለው ጉዳይ አብራሪ። ደህና ነው፣ በጣም ደህና ነው። እሮ በቃ ለምሳ ቤት እጃ ተመጣለው። አረ አሁን ይሄው ግቢ ውስጥ እየተሯሯጠች ነው። እሺ እሺ እሺ። ሰላም ነው።
هلو يما جمر يوم فتنا الفشا እንደም ካለፉት ለተና 3 ቀናት ጀምሮ የማይባት እርጋታ የማጣት ስሜት ግራ ሲያጋባኝ ነው። ጥሩ ነገ ጧት ከመስራ ቤት እዛ እንድትቀር ማዝያ ይጻፍላታል። በቅድሚያ ግን ይሄ አንቺ ቃል ስለመሆኑ አረጋግጬና ፈርብኝ። እስኒ ይፈይ እስኪ ትንሽ ጣጣ ካላመለና መቤት ይያለሽ ምንም አትሆን ትገኛለሽ ልጅን ሳትያት አይንሽ ምን አይ አልፈልግ በቃ ወጪኝ ምን አርጊ ነው መተላት ልጅ ምን አለበት ረጋ ብትል የምን ማውከን ከለው አሎ ብራፍ እንደምን ነሽ በንገናኝና በጉዳዩ ዙሪያ ብንነጋገር አይሻልም አሁን ነው ብትመጪ ጥሩ ነው ቢሮ ተጠብቅሻል ባልሽንም እግዚአብሔር ይማርልሽ እሺ አለ አለ
ማጣራው ነገር ስላለ ዛሬ ላናግርሻልችል። ታዲያ ማቺ ነው ተናገረ? ነገ ምናልባት ነገ ደውልሻለሁ። ልጄስ ታዲያ? ነገ አልኩሽ ነገ። ለስራ ነው ለምን ፈልግሻል ታዲያ? ለማኛ እኛ ማል ተፈልገ አጂ ለምን ፖሊሶች ወሰዱ? ፖሊስ ሲጭኝ ቁጭ በይ። የሰራሽው ወንጀል? የሰራሽው ወንጀል? አዎ። የወንጀል ተባባሪ ሆነሽው? ማለት በተባባሪነት ነው የተጠረጠርሽበት ጉዳይ አይደል? አረ የለም። እና ታዲያ ፖሊሶች ለምን ወሰዱሽ? አይ ዋስ የሆንኩለትን ሰው አድራሻ የት እንደሆነ ሊጠይቁኝ ወሰዱ። ዋስ? ከዚያስ? ሚኖሮ የት እንደሆነ ስለማውቅ ነገርኳቸው ሄደው አገኙት። ነው በቃ ወደ ስራሽ ሂጅ። ወደ ስራሽ እንዴ? ዋንም ደህና ነሽ? ቤተ ክርስቲያን ደርሽ ነው? ሚኒስትሩን ጋር ገብተሽ አቤት እንዳትዪ። ሳቸውም በጥይት ቆስለው ውጭ ሀገር ለህክምና እንደሄዱ አልተመለሱ። ሳቸው ጋር ስራቸውም ላይ ቢሆን አልገባም። አቤት አይደለም። እንደሱማ ማለት የለብሽም። ዋናው ነገር ልጅሽ የምትለቀቅበትን መፍትሄ ነው መፈለግ ያለብሽ። እሺ ምን ላርጋ ተኩራለ? በቃ ወይ ይሄ መረጃ የሚሉትን ነገር ወደዛ ስጫቸውና ልጅሽን ይልቀቁልሽ። መረጃ? አዎ። የለኝም። እንግዲህ እኔ ካንቻ ላውቅ። ልጅሽ ባንቺ ዘንድ ያላትን ዋጋ የምታውቂው አንቺ ነሽ። እንግዲህ ልብ በይ። መረጃዎችሽን የሞት የሽወት ጉዳይ አድርገው ሊፈልጉ የሚችሉት በቀጥታ ከክሱ ጋር ግንኙነት ያላቸው ሰዎች ሊሆኑ እንደሚችሉ በእርግጠኝነት መናገር ይቻላል። ስለዚህ
የተከሳሾቹን ማንነት ብትነግሪኝ እኔ ለማግባባት ሞክራለሁ። የተከሳሾቹን ማንነት? አንተ እኮ ከዚህ መውጣት አትችልም ብትል እኔ በራሴ ግዜ መውጣት እኮ ያቀተኝ ዶክተር እኔ በአሁን ሰዓት ህመሜ ስብራቴ ሳይሆን ልጄ ናት ልጄ መፈልጋለሁ አንተ መስፈግ ማሽቀም ነው እኮ ይላል ማድረግ የሚገባኝን ነገር ንገሩኝ እኔ ቤቴ ሆኜ አደርጋለሁ በቃ ዛሬው ነው ካላሰጣች መቸገኛ ለብለው እድስ ሆነባቸው ምን ያደርጉ ተበሳጭ አፈደ እንጂ እንደው ስብራቶችን በሙሉ እንዳይዛነፍ አድርገን በጀሶ እናስረልህና ተወጣለህ ብለው አባብለው እሺ ማሰኘታቸው ትብስተኞቹ ነው አንዳንዶቹ ቢሆን እኔ ቪ አብለው ነበር እንዴት ነህ ልጄ እስኪ ልጅስ ዋንስ አሁንም አልተገኘች አሁንም ፖሊሶች በፍለጋ እየተረባረቡ ነው እሷ ትገኛለች ለምን ልሰር ይመጣሽ አንቺ ለምን አትመጣም እሷስ ማን አላት እኮ ነገሪ ምን ተስፋ ይዘሽ መጣሽ ኮረጋ ብለሃና ግራፍ ልጄ እባክህ ያምጣዝ የሆነው ሻለቀ እድሜው የሚራዝምበት ነው ልፈልጋለሁ ስለዚህ እና ማለት ዘውትር ጥያቄ ተማራ ይላል እንደዛ ካለ ስለዋን የሚያቀው ነገር አለ ማለት ነው ለምን ለፖሊስ ተቆመሽ አታትይው ካረበ መስለኝ ታዲያ ይወጥ ቁማር መጫወት እንደምትፈልግ ስላሰለሰ ታግመኛ ይማላገኛት ብቻ ነው ልጅ ባለ ላይ መጀመሪያ መከጣን ልናት ብቻ ነው እኔ ማንነቴ ነው ዶሳና ትከጠብኝ እንደላጣረው ወይ መረጃው በእጅሽ እንደማይገኝ ግልጽ አድርገሽ ንገሪያቸው እሱ ማይሆን ተስፋ ይላችሁ እናግረሏት ማለት እኮ ነው ብራፊ ባክ ባክሽ ምራ ዋኔ መትረፍ አለባት ዋኔ እንደምንም ብለሽ ፈልጊ ይአይኔን ማረፍ ጭኗን ኮኮቤ እንደምንም ብለሽ አመጣሽው ለጃ ተብላ ሽሙግድ ቋርጥባ ወደ በላይ አለቆችሽ ሄደሽ እግራቸው ላይ የሚሆን ወድቀሽ ወበለሽ ለምኛቸው ተማ ሚኒስትሩ ሀገር ውስጥ ይሉ ኦካቾስ እሱን ቢዮሌክ ስዊደን እንዲቋረጥ ደብዳቤ ጽፎ ውድቅ ከተደረገበት ጊዜ ጀምሮ ጉድጓድ ሰው ቀለም ጠብቅ ላይ ሰው ነው ያላውቅልሽም ማለት ወንን እንደምንም ብለሽ ፈልጊያ ባክሽ ማለት እንዲ በአንዴ ጉዳይ ላይ እንዲጨካኛት መስኝም ነበር እንዲ እርኩሳት መስኝም ነበር ደግሞ ወዴት ነው እንዲህ አብለለበ ያዘለካት?
ማማ አደረዋት ብለክ ሞት እንኳን ካጠገቡ ዞር እንዳይል ልጅን ትቼው ለት ሄዳለህ ልጅ አባተስ አምላክ የት ሄዶ? የኔ ዋዋኔ ምን ትሆናለች ብለህ ፈራህ ልጅ? እውነት በመንበሩ የለማ። ማሽ ነው። ልጅ ተናገረች። ቆይ ተናገረች። ቆይ ልጅ ይፈልጋት። መንገሩ ጠፋኝ እኮ ነው ብለህ። ሽቱን ብለሽ ፈልጋት። ዋኔ በሆነ እኮ ምን ተስፋለ ምን ልሁን ከእንግዲህ በኋላ ደግሞ አስከሬኗን ጠብቁ ብሎ ነው ሁሉም ነገር ያበቃለት ምንም ተስፋ የለው እኮ ከተስፋ ለቀርም ናለ መፍትሄ ፈላጊዎች መሆናል በልጃችን በህይወት መኖር ከኛ በቀር ማንም መፍትሄ የሚፈላለገ እንኳን መፍትሄ አቅጣጫው ጠፋኝ
ምን አድርከው? ደም ልጭካይ ፍርድ ብራስ ልስፈ የፍቅርሽ ልቤ ደም ይያለው ወንቁ ይሪ በይወት ብሎና ልጃችን ሞትስ ለቃሽ ይሽል ፍቅሪኝ ያችም ለምትለኝ ምን ያደርጋል? ምን ያደርጋል? አቃታችሁ ስማኝ፣ ዛሬውኑ እምጥም ትግባ ስምጥ ካለችበት ገብታችሁ ገብ ይምታደርጓት። ጨርሻለሁ፣ ጥያቄ አልፈልግም። አንተ እንኳን በግል ምከረኛ። እኔ ግል ሰላምሽን ፍጠሪ ከመአለት እጪ ሌላ ምንም መከሽ ነገር የለም። ወይ ይሄ የተደረተልሽ ኃላፊነት ከብዶሽ ከሆነ አጣጥም በይና ሪፖርት አድርጊ። ሚኒስትሩ መቼ ነው ቢሮ የሚገቡት? ከትናንት ጀምሮ ስትፈልጊያቸው እንደነበረ ሰምቻለሁ። አዎ፣ ትናንትና ጻፊያቸውን ጠይቂያት ከውጭ ሀገር እንዳልተመለሱ ነገር አለ። ቅድም ስጠይቃት ደግሞ ዛሬ ወደ አዲስ አበባ ሊገቡ እንደሚችሉም ጠቁማኛለች። ቢሮ ቢገቡ በዚህ ጉዳይ ላይ ማነጋገር የምትችይው እኔም ብቻ ነኝ። እሺ መላበለኛ። እሺ ልጄ ምን ላድርጋት? አቶ ጥበበ ልጄ ማለት እኮ ለኔ ነው። እሱ ያንቺ የእናቷ ጉዳይ እንዴ? ይሄ እኮ መስሪያ ቤት፣ ይሄ እኮ የመንግስት ቤት። ቤታችንና መስሪያ ቤታችን ግልታችሁ ብላ ይጨባ
አሁን ወደ ኢሚግሬሽን ይሄድኩ ነው ስመለስ ነው ጥበብን ማነጋግሩ ከዚያ በኋላ ይደረስኩበትን ነግራቸዋለሁ ታዲያ አንተ ከደሙ ነጻ አስቆንክ ፍትህ ዳኛ የለም ምን ያሰጣል ይህምልህ ነገር አልገባህም ማለት ነው አጥቷል መቼም እንግዲህ የወንድም ያህል የማይ ገበና ደባቂ መመኪያ አይነህ ብዬን ሁሉንም ነገር መዘከዘክል በነገራችን ላይ አንተም እንደኔው እዚሁ በእንጀራ እናት ሀገር ተወልደህ ደግ እንጂ ሁለታችንም ያን እናት ሀገር ልጆች ነበር የኔም ባክግራውንድ ደግሞ በምን አወቅ የቸገረው የማይቆፍረው ጉድጓድ የለም አይደል ሰሞኑን ስላንተ ሳጠና ነው የቀረብኩት ምን ችግር ገጠመ ምን ባኪቺ ሴት በያዘችው ክስ ውስጥ የደረሰበት እንዳይታወቅ የተገለጸው ከፍተኛ የመገናኛ ቴክኖሎጂ ወደ ነጻይቱ ምድራችን እንዲሻገር ያደረኩት እኔ ነኝ እነተና ታጋለ እቺ ሲፈጥራትም ከይሲ ርጉም የሆነች ልጅ ግን ያልቆፈረችው ጉድጓድ የለም ውጭ ሀገር ካሉ ካምፓኒዎች ጋር ሁሉ ተጻጽፋ ያልሰበሰበችው መረጃ እንደሌለ ነው ነገር ታዲያ ምን አድርግ ትለኛለህ መጣው መጣው ይልጣ ለነዚህ ለሚኒስትሩ ነው ብላ አልታዘዘን ካለች አየ ሁሉ ነገር የሚያልፈው በሚኒስትሩ በኩል እንደሚሆን አጣጣ ስለዚህ ከእንግዲህ አንተም የኔ ነህ እኔም ያንተ ነኝ በማንኛውም ጊዜ ልትመነዝረኝ የምትችል ገንዘብ አንተ የምፈልገው አንድ ነገር ብቻ ነው ሚኒስትሩ እንድታሸንፍልኝ ብቻ አንተ ምን አድርጌ ነው ማሸንፍልኝ አጥቶ ሚኒስትሩ እንዳጠናዋቸው ከሆነ ለቤተሰቦቻቸው ወርስ ቅርስ ምናምን የሚሆን ቤት እንኳን እንዳልሰሩና አላለ በመንግስት ቤት በኪራይ እንደሚኖር አረጋግጫለሁ እኔ ደግሞ ለሳቸው ስጦታ የሚሆን የተንጣለለ ቪላ ከነ ሙሉ እቃው በስጦታ አዘጋጅቼላቸዋለሁ ይሄን በቃ ባንታ አግባብነት እንድትሰጥልኝ ብቻ ነው ፈልገው አላደርገው ምን የበላው በትሞች ታልሰብራ የጠባሁት ጡት ማንም እንደው ከከሳሽ ጎን ቆሜ ባንተ ላይ የመሰከረ ይሆናል ወጣ እንደው ከንግዲህ ከከሳሽ ጎን ቆሜ መሰከረ ይሆናል ወዲህ ያው ታዲያ ልክ ከንከሳቀሱ ስላችሁ ሁሉንም ጸጥ የምታደርጓችሁ እንዴ ምን ይያደረክ ነው ምን አይነት ሰው ነሽ ነው እኔ እንዴት በህይወት የምትቆይበት መንገድ እየተደራደርኩ ያለው አንቺ በሌላ በኩል ፖሊሶች ይዘሽ እነሱ ለማሰር ተንቀሳቀሻል በመጀመሪያ እሱ አይቆምጥ መጣ ቀጥሎ እሱ ሰልጠጥ በመጨረሻ በሱ ወርውራት እኔ በህይወት ያለው ሰው መሞት አትቀድመኝ ና አፍኛለሁ ስለማ እነሱን በልተስ ጠግብ ቀስ ያለ ስለሚናጭ ቃይህን ያመዘዋል ከተደራጁ ዘራፊዎች ጋር ግብ ግብ ገጥመሽ ነበር አረ እኔ መስለኝም እንዴ እሷ ራሷ ስለምትይው ነገር ምንም የምታውቀው ነገር ነገር የላት እንዴ ትርግጠኛ ሆንክ አነጋገሯና ሁኔታዎቹ ያሳምናሉ ቆይ አንቺ ስራሽ ዘራፊዎች አለመሆናቸውን በምን አወቅሽ በፖሊስ መኪና እኮ ነው ያሳደዱኝ
ምናልባት አሁንም ድምጻችሁን አጥፍታችሁ ነው። አው ጉዟችን ትንሽ አዘግይተን እንየው እስቲ። እነዚህ እጃችን ላይ ያሉትን አጣናቀን ብንዘጋጅ? እነሱማ መደራደሪያዎቻችን ናቸው። አይ ሁሉም ነገር ሲለይ እነሱም ይለይላቸው። ሄሎ ኢንስፔክተር ባለ። አው እንደውይ ስልክ አላነሳም። በእናንተ በኩል ምን እየተሰራ እንደሆነ ባላውቅም ወንጀለኞቹ ፖሊስ ላክሽብን ብለው ልጄን ያለ አንዳች ድርድር ሊገሉት ነው። በፖሊስ ማያገባሻት ወለኝ ጉዳዩን በራሴ በኩል ወሳኝ ደረጃ ያድርሽ እስከጣራችሁ ድረስ ከጉዳዩ ጋር በተያያዘ ምንም አይነት እንቅስቃሴ እንዳታደርጉ እጠይቃለሁ። ያፈላለገች ይሆናልና ደግሞ አንድ ሰው ነች 10 ቦታ አትበጣጠቅ ሷን ፈረደባት ምን አለ ትድል ነው።
የዚች ልጅ ድምጽ ባለ ምክንያት አጣፋ አሰፋ ልጅ አመጡ ከመሳሳት በኋላ ሶስቴ አንጣሙ ይብሎ ጠይቆኛል ምንጭ ምን አላቀ ምንም የጠረጠረው ነገር ሳይኖር አይቀር በጣም ተጨነቀ አው በቃ አሁኑ ካይናችን ሳይሰወር የፖሊስ ኃይል ይላከለ አው ከተሰወረ በኋላ ሰዶ መሳደድ ነው የሚሆንብን እሺ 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 ቻው ምንም አልመጣም አይደል አው ስልክ ብደውልለትም አይመልስም ምን ድጋፍ የሚሞክር ዛሬ በጊዜ ለመዘጋጀት ዳጀት መስላል ለማንኛውም ከመጣ ይሁን እንዴ ካሁን በኋላ አንድ ሩጫ ልትራመድ አልፈልግም ልትነቀልጥ ደፋሻለሁ ገልሻለሁ ነይ ያንንም ያሰርሽኝን ፍጂት እኮ ነው ትረፍቲ ተኩሳለሁ ገልሻለሁ ተኩስ አረ እንደዚህ ሆነ ሁለታችን ሰው ምን ይለናል አንቺ እኮ ነው ልጅ ተኩሳለሁ ያበቁ ዳታርኪ ዲገለን ደጋግሞ ምላጭ ለሳበብኝ ሰው እኔ እንዴት አንድ ጥይት ነቀዋል ምራፍ በመዳን ያለ በመዳን ያለ እንደው በጭንቃም አላጃ ይሻል መብራቱን ተወጃት የለም በመብራህ ምራፍ ለልጆቼ ስትይ ልጆች ምን እንደሆነ ምንም አይሆንላቸው አሁን እንኳን አርፍጀባቸው እኔ በመብራፍ ላይ ቆማል ይንከራተታሉ እባክሽ ምራፍ ለነሱ መታወቂያቸውን ይዛል አው ደረት ይሰው ጻሉልሽ ሻው ሸሚዝ ይሰው አስራሶስት ምስክ ኮላል እንካ ምላክ ለጥረኞች ደውላችሁና ልጄን ባስቸኳይ ይለቁ መመራችሁ ብቻ ምንም አጣርኩ ለጆቹ እስቲ አንተ ተፈለገ ምን አገራለሁ ብትል ባንተም ሆነ በጆቹ ይፈርዳል ማለት
ደጋግመው ደውለው ሲያጡኝ ክፉ ነገር አስበው ጉድ ሰርተውኝ እንዳይሆን مراف እንደዚህ አርገሽኝ ወለት ነው የምሰደድበት ቦታ ተነብኝ ዜ ድራስ ግን የሁለቱን ጆጆ ጣፋንታ ተመሳሳይ እንደሚሆን ፈጽሞ መጥራጣ ያወርበት ማንንም ሰው ቢሆን በራሱ እንዲደርስ የማይፈልገው ነገር በሌላ ላይ እንዲደርስ መከራ ያወርበት ማዳና ፈልግም እንዴ? ለምንድን ነው በሱ ላይ ቃታል ሳኩ? እ? ኢትዮጵያዊ እንደዚህ ስነ ምግባር በገዛው እንደሜ ላይ የግፍ ምላጭ እንድስብ አልፈቅድም። ወንድሞቻችን ነበራችሁ ብትፈቅዱ እናንተም ኢትዮጵያውያን ናችሁ ደደ ኢትዮጵያዊነት ሞት አይደለም ኢትዮጵያዊነት ኩራት ኢትዮጵያዊነት ክብር ነው ነፃነት ነው ጀግንነት ነው
አሁንስ የመረጃ ኮዶቹ በእጃችን እንዲገቡ ታግዘናል ወይስ መሳሳይ ሁኔታ ጎነጭ ግደሉኝ አሁንም ሞትህን እያየ ሰው ላይ የገዛው ቢዛ አአ ሄሎዋኒ ታቃል ገርብኝ ነው ለሰላማችን ብለው ነው እኮ ማለት ፈልጋለሁ አላችሁ አባላችሁ አድሩ
በለው መስፍን። ኢንስፔክተር በላይ ይባላል። ወይዘሮ ምራፍን እንዴት ልናገኛት እንደምንችል? አይ በሰላም ነው በሰላም ነው። ልጅን ከጃችን አስገብተናል። አሁን ከኛው ጋር ነች። ደህንነቷን ማረጋጋት ከፈለክ ይሄው ከሷ አንደበት መስማት ትችላለህ። አናግራት። አባትሽን አናግራት። አባትሽን አናግራት። ዋንዬ እኔ ቆንጆ ማ መጥቻ ይሻለው። እሺ የምናለች ስልኩን ለኢንስፔክተር በላይ ስጪው። ምንም አላረባትም። እባክህ ንገረኝ። ሄሎ ኢንስፔክተር፣ ያንተንም ስልክ አታነሳው? እሺ ምን ገጥማት ሊሆን ይችላል ታዲያ? ንገረኝ እባክህ። አዎ ጫካ ነው። ንገረኝ። ልጅም ታውቀዋለች። እኔም መገመት አያቅተኝ። ለኔ መቼም ቢሆን ሀገሬ የምላት ኢትዮጵያ ነው። ከዛሬ 10 ዓመት በፊት አውሮፓ ትምህርቴን እንደጨረስኩ በቀጥታ ወደዚህ ሀገር የመጣሁት ሀገሬን ለማገልገል። ከዚያ በፊት የት ነው የመጣው? ነፍሱን ይማርና አባቴ እንደነገረኝ ከሆነ ከእናቴ ጋር ተፋቱት። እኔ ልክ የ4 ዓመት ልጅ እያለሁ ነበር ያኔ ነው አባቴ ወሰደ። ወዴት? ይህ ማለት እኮ ታዲያ አንተም ኢትዮጵያ አይደለህም ማለት ነው። ማ እኔ እኮ እዚሁ ነው ትቼ የተቀበረው። በእናቴ ኢትዮጵያዊ ነኝ። ልጆችም እዚሁ ነው የተወለዱ፣ ኢትዮጵያዊ ናቸው። እንዴ ኮሚሽነር፣ ምን ማለት እባክህ ኮሚሽነር፣ ልጆቼ ምን ሁኔታ ላይ እንዳሉ ብታሳውቀኝ። ያለ እናት ያሳደግኳቸው ልጆች ናቸው። እባክህ ኮሚሽነር። እህትህስ ማለት እዚህ ሀገር እህት ነበረች? እህት የለኝም። ፈልጌ ላገኛት አልቻልኩም እንጂ እዚህ ሀገር እናት ነበረች። አባቴ ያን ጊዜ እንደነገረኝ ሲለያዩ እናቴ እርጉዝ ነበረች። እኔ ተነግሬ እናትና አባቴ መፈራታቸው፣ አባቴ የ4 ዓመት ታላቅ ወንድሜ ይዞ ወደ ትዳሩ መግባት እናቴም እኔ ስትወልደኝ በምን ተሰቃይታ መሞቷ ነው። እኔም ከራስ ምት ሜ ጀምሮ ህጻናት ማሳደጊያ ውስጥ ማድረግ የሚገልጽ ይችላል። መንታ ጡቶች እንዳትሆኑ ብቻ። መንታ ጡት የአንድ ደረት 2 ጡቶች ከማጋ ነው። አንዲት የቤት መኪና ስታየኛለች። ባቲ የማሚ መኪና ቁም ነኝ። እዚህ ጋር ቁም ነኝ። አቁም።
መጣ ተቀበይ Thank you.